ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች በእያላችሁበት ያለም ዳርቻ ሰላም ጤናና ፍቅር ከእናንተ ጋር ይሁን ይያልኩ የሰዓቱን አጫጭር መረጃዎች እዚህ ቀርብ ያለው እስከ ፍጻሜው አብራችሁኝ ቆዩ ክብራን አድማጮች በዚህ ሰዓት የመረጃ ጊዜ ከመታደምጣቸው መረጃዎች መካከል በቅርቡ በማህበራዊ ሚዲያ ላይ በከፍተኛ ሁኔታ አነጋጋሪ የነበረው ጅግ አሳዛኙ አሟሟት በተለይም የ13 አመቱ ታዳጊ ህፃን አሟሟት በከፍተኛ ሁኔታ አነጋጋሪ ነበር ከዚህ ጋር በተያያዘ ከሟች ይስሐቅ አብርሃም የ13 አመቱ ታዳጊ ጋር በተያዘ ፖሊስ ማምሻውን መግለጫ አውጥቷል ፖሊስ የሰጠውን መግለጫ የማስደምጣችሁ ይሆናል በአሟሟቱ ዙሪያ በሌላ በኩል ደግሞ ክብራን አድማጮች እንዲሁ በመዲናችን አዲስ አበባ በተለያየ ግንባታ ብለው የሚፈርሱ የቅርሶች ነገር በከፍተኛ ሁኔታ አነጋጋሪ መሆኑን በአለም አቀፍ መገናኛ ብዙሃን ሰፊ ሽፋን ተሰጥቶት ሰፊ ዘገባ ወጥቷል ይንንም አስቃኛችኋለሁ በሌላ በኩል ደግሞ ክብራን አድማጮች የኢትዮጵያ አየር መንገድ አስደንጋጮቹን ቦይንግ 737 አውሮፕላኖቹን ወደ በረራ ሊመልስ እንደሆነ ተሰምቷል እንዴት ባለ ሁኔታ ነው እነዚህ ከሁለት አመት በፊት የተከሰከሱ ቦይንግ 737 የተሰኙ አውሮፕላኖች የበርካታ ሰዎችን ህይወት ከቀጠፉ በኋላ እንዳይበሩ ታግደው መቆማቸው የሚታወቅ ነው እንዴት ተብሎ ነው ታዲያ እነዚህ አውሮፕላኖች ወደ በረራ የሚመለሱት የሚለውን የማስደምጣችሁና በስፋት የምናየው ሌላኛው ጉዳይ ይሆናል እንዲሁም ጋዜጠኛ ሉሲ ካሳ በታጠቁ ኃይሎች ጥቃት እንደደረሰባት ተሰማ በመዲናችን አዲስ አበባ ይሄም ሌላኛው ጉዳይ ነው ክብራን አድማጮች ወቅታዊና ፈጣን መረጃዎችን በፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሌን ሰብስክራይብ አድርጋችሁ የደውል ምልክቷን መጫናት ዘንጉ ከላይ በመስሉ ላሊበላ ከተማን እየተመለከታችሁ መረጃዎችን እንድታደምጡ ግብዣዬ ነው ወደ ዝርዝሩ አለፍኩኝ አሁንም አብረን ቆይ በቀድሚያም የ13 አመቱ ታዳጊ አሟሟት አሁንም አነጋጋሪ እንደሆነ ነው ፖሊስ በጉዳዩ ላይ በትናንትናው ዕለት መግለጫ አውጥቷል ሰሞኑን በተለያዩ ማህበራዊ ሚዲያ ገጾች ላይ የ13 አመት ታዳጊ ህፃን በሰው ተወስዶ ተገደለ በሚል በማህበራዊ ሚዲያ በስፋት መረጃው እየተሰራጨ ሲሆን ፖሊስም ምርመራ ሂደቱን አጠናክሮ በትኩረት እየሰራ መሆኑን ባወጣው መግለጫ አስተውቋል ሟች ህፃን ይስሐቅ አብርሃም የ13 አመት እድሜ ያለው ታዳጊ ሲሆን ቦሌሮዋንዳ አካባቢ በሚገኝ ፕሬስቲጂ በሚባል የመጀመሪያ ደረጃ ትምህርት ቤት ውስጥ የ8ኛ ክፍል ተማሪ ነው የወንጀል ምርመራ መዝገቡ ላይ እንደሚያስረዳው ጥር 5 ቀን 2013 ዓ.ም ተመረጠ ከቀኑ በ6 ሰዓት አካባቢ የጠፋ መሆኑን ለፖሊስ ሪፖርት የተደረገ ሲሆን ፖሊስ ሪፖርቱ ከደረሰው በኋላ ምርመራ አጠናክሮ ቀጥሎ በዚህም መዝገብ አደራጅቶ ክትትልም ቀጥሏል ጥር 8 ቀን 2013 ዓ.ም ተመረጠ ከህብረተሰቡ በደረሰው ጥቆማ መሰረት በቦሌ ክፍለ ከተማ ወረዳ 1 ልዩ ቦታው ቅዱስ ጊዮርጊስ ቤተክርስቲያን ጀርባ ለመሰረተ ልማት በተቆፈረና ውሃ በተጠራቀመበት ጉድ ጓዱስት ገብቶም ህይወቱ አልፎ የተገኘ ሲሆን ፖሊስ በአካባቢው ላይ የቴክኒክና የተለያዩ የቴክኒክና የሰው ማስረጃዎችን በማስተባበር አስክሬኑን ለምርመራ ወደ ዳግማዊ ምኒልክ ሆስፒታል ልኳል ከአዲስ አበባ ፖሊስ ኮሚሽን የወንጀል ምርመራ ዘርፍ ያገኘው መረጃ እንደሚያስረዳው የሆስፒታሉ የአስክሬን ምርመራ ውጤት የካቲት 2 ቀን 2013 ዓ.ም ተመረጠ ከሆስፒታሉ የተላከ ሲሆን አሟሟቱን የሚገልጸው ውጤትም እንደሚያስረዳው ታዳጊው በውሃ ታፍኖ በተለይም ወደ አንጎል የሚወስደው አየር መጠንም በመቋረጡና አንጎል መጎዳት እንደሆነም ያስረዳል ምንም እንኳን የአስክሬን ምርመራ ውጤቱ በውሃ በመታፈን ምክንያት ታዳጊው ለሞት መዳረጉን ቢገልጽም ሌሎች የቴክኒክና የአካባቢያዊ መረጃዎችን በማሰባሰብ የምርመራ ሂደቱን መቀጠሉንና አጠቃላይ የምርመራ ውጤቱን ሲጠናቀቅም ለህዝብ ይፋ እንደሚደረግ የአዲስ አበባ ፖሊስ ኮሚሽን አስታውቋል ኮሚሽኑ ባስተላለፈው መልእክትም የተለያዩ ግለሰቦች በማህበራዊ ሚዲያ በመጠቀም ያልተረጋገጡና ከመመለከተው አካል ያልተሰጡ የተዛቡ መረጃዎችን በማስተላለፍ ህብረተሰቡን ውዥንብር ውስጥ እንዲገባ ማድረግ ተገቢነት የሌለው መሆኑን በመግለጽ ከድርጊታቸው እንዲቆጠቡ ሲል አሳስቧል በጉዳዩ ላይ ተጨማሪ መረጃ ያለው ማንኛውም ሰው በ0111 110111 ወይም በነጻ የስልክ መስመር 991 ላይ በመደወል መረጃ መስጠት እንደሚቻል ኮሚሽኑ ማምሻውን ባወጣው መግለጫ አሳውቋል ከአዲስ አበባ ፖሊስ ኮሚሽን እንደተሰማው በሌላ ዜና
በአዲስ አበባ ከተማ አዳዲስና ዘመናዊ ህንጻ ግንባታዎች በሚል እየፈረሱ የሚገኙ ውድ ቅርሶች ነገር አሳሳቢ እየሆነ እንደሚገኝ ዓለም አቀፉ የሚዲያ ተቋም ዘጋርዲያን ዘገበ። እንደ ዘጋርዲያን ዘገባ ከሆነ ከተማዋን በሰማይ ጠቀስ ህንጻዎችና በዘመናዊ የኮንስትራክሽን ስራዎች የማዘመን ስራው መቀጠሉ መልካም ቢሆንም እነዚህን ግንባታዎች ለማስኬድ በሚል ግን እንዲፈርሱ የሚደረጉ ውድ ቅርሶች ነገር የአንድን ሀገር ታሪክ ማንነትና ጥንታዊ መገለጫን ማሳጣት ያክል ነው ያለው ይሄው የዘጋርዲያን ዘገባ። በቅርቡ እንኳን ለአዲስ አበባ ከተማ አስተዳደር ባህልና ቱሪዝም ቢሮ ምንም አይነት እውቅና ሳይያሳዩና ፍቃድም ሳይሰጣቸው በኢትዮጵያና በህንዳዊ የኪነ ጥበብ ህንጻዎች ልክ የተገነባው በአዲስ አበባ የሚገኘው በአጼ ኃይለ ሥላሴ ዘመን የገቢ ሚኒስትር የደጃዝማች አስፋው ከበደ መኖሪያ ቤት መፍረሱን ጠቅሶ በ1960ዎቹና 70ዎቹ በኢትዮጵያ የሙዚቃው ዘርፍ ሳይቀር ወርቃማ ትውስታ የነበረው ቡፌ ዳላጋራ የ1930ዎቹ የካዛንቺስ ዘመንን መለስ አድርገው የሚያስቃኙ ውብ ቪላዎች እንዲሁም በተመሳሳይ እንዲፈርሱ ተደርጎ እንደነበር ዘገባው በስፋት አስታውሷል። በባህልና ቱሪዝም ቢሮ መረጃ መሰረትም 8% የሚሆኑት በከተማይቱ የሚገኙ ቅርሶች በተለያዩ አዳዲስ የግንባታ ስራዎች ምክንያትም እንዲፈርሱ መደረጋቸውን ያነሳው ዘገባው ይህ ድርጊት አንዳንድ አርክቴክቶችና ፕላን አውጪዎችን በእጅጉ እንዳስቆጣ ከነዚህ መካከለ አንዱ የአዲስ አበባ ዩኒቨርሲቲ የከተማና ኪነ ህንጻ ቅርሶች ጥበቃ ሊቀመንበር የሆኑት ፋሲል ጊዮርጊስ እነዚህ ቅርሶች እንዲፈርሱ መደረግ የእውቀትና የግንዛቤ እጥረት እንዲሁም ለቅርሶች የሚሰጠው ዋጋ አናሳ መሆኑን በአደባባይ የሚያሳይ እንደሆነ መግለጻቸውና አዲስ አበባ አሁን ላይ ከአንድ ትልቅ ከተማ ጋር ተመሳስላ የተሰራች ከተማ መምሰል ጀምራለች። ይህም ደግሞ የሆነው ከተማዋን በልዩነት የሚገልጹ እነዚህ ውድ ቅርሶች እንዲፈራረሱ በመደረጉ እንደሆነ በቁጭት ለዘጋርዲያን መናገራቸውን ዘጋርዲያን ዘግቧል። ምንም እንኳን በኢትዮጵያ ባለው የከተሞች ሁኔታ መሰረት እጅግ በርካታ ዜጎች ወደ ከተማ አሁንም መግባታቸውን እየቀጠሉ መሆኑን በከተማዋ የሚኖረው ነዋሪ ቁጥርም በከፍተኛ ሁኔታ እንዲጨምር መደረጉና የመኖሪያና የተለያዩ ተያያዥ መሰረተ ልማት ፍላጎቶችም ከመጠን በላይ እያየሉ መምጣታቸውን ከተማዋን የመስፋፋት ስራ ውስጥ እንድትገባ እንዳስገደዳት አንስቷል ዘጋርዲያን ዘገባ። ሆኖም ግን ቅርሶቹን በህገወጥ መንገድ ማፍረስም ሆነ ቅርሶቹን የማጥፋት ዘመቻው በአስቸኳይ ሊቆም እንደሚገባ በዘገባው አመልክቷል። በሌላ ዜና ጋዜጠኛ ሉሲ ካሳ በታጠቁ ኃይሎች ጥቃት እንደደረሰባት ተሰማ። ድንበር የለሽ የጋዜጠኞች ቡድን እንዳስታወቀው ለተለያዩ ዓለም አቀፍ የመገናኛ ብዙሃን ተቋማት ዘገባዎችን በመስራት የምትታወቀው ሉሲ ካሳ በየካቲት 3 2013 ዓ.ም ምህረት ምሽት የሲቪል ልብስ የለበሱና የታጠቁ ሰዎች ወደ ቤቷ በኃይል በመግባት ጥቃት እንዳደረሱባትና እንዳስፈራሯት እንዲሁም የግል ንብረቶቿንም እንደወሰዱባት አስታወቀ። ጋዜጠኛ ሉሲ ካሳ አልጀዚራና ሎስ አንጀለስ ታይምስን ጨምሮ ለሌሎችም የውጭ ሀገራት መገናኛ ብዙሃን ከአዲስ አበባ እንደምትዘግብ የሚታወቅ ሲሆን እንደ አዲስ ማለዳ ጋዜጣ ዘገባ ከሆነ በተባለው ቀን ምሽት ወደ ቤቷ ዘልቀው የገቡትና መሳሪያ የታጠቁት ግለሰቦችም መሬት ላይ ከጣሏትና መኖሪያዋንም ከፈተሹ በኋላ ላፕቶፕ ኮምፒውተሯንና ለዜናዎቿ ግብዓት የሚሆኑ ፎቶግራፎችን ይዘው እንደሄዱም ታውቋል። ጋዜጠኛ ሉሲ ካሳን ጠቅሶ ቡድኑ እንዳስታወቀው ከሆነ በሚቀጥለው ከባድ ድብደባ እንደሚገጥማት የዛቱባትም ሲሆን የህዝባዊ ወያኔ ሀርነት ትግራይ ህወሓትን ቡድን እንደምትደግፍና የሐሰተኛ መረጃዎችንም ታሰራጫለች በሚል ውንጀላም ከግለሰቦች ዘንድ እንደተሰነዘረባት ታውቋል። ሉሲ ባለፉት ወራት የፌደራል መንግስቱ ወሰደው በተባለው የህግ ማስከበር እርምጃን ተከትሎ በስፋት ዘገባዎችን ስትሰራ መቆየቷ አይዘነጋም። በሌላ ዜና ከሁለት አመታት በፊት ተከስክሰው የ157 ሰዎችን ህይወት በአሳዛኝ ሁኔታ የቀጠፉት የኢትዮጵያ አየር መንገድ ንብረት የሆነውና የቦይንግ ሰራሹ ቦይንግ 737 ማክስ 8 የተሰኙ አውሮፕላኖች በሰኔ ወር ማብረር እንደሚጀምር ያስታወቀ ሲሆን ከሁለት አመታት በፊትም የተከሰከሰውና በውስጡ የነበሩ 157ቱንም ሰዎች ህይወታቸውን ያጡበት የአየር መንገዱ ቦይንግ 737 ማክስ 8 አውሮፕላኖች የሞዴል ማሻሻያ ማድረጉን በማጣራት አውሮፕላኖቹን ማብረር እንደሚጀምር የአየር መንገዱ ዋና ስራ አስኪያጅ አቶ ተወልደ ገብረ ማርያም ለሴንተር ፎር አቪዬሽን
ባሳለፍነው አርብ ዕለት ባደረጉት ንግግር ላይ ማስተዋወቃቸውን ሲጂቲኤን አፍሪካ ዘግቧል። አቶ ተወልደ በበይነ መረብ አማካኝነት ለማከሉ ባደረጉት ንግግር ላይ አንድ አየር መንገዱ ባሉት 8 የማክስ አውሮፕላኖች በረራ እንደሚቀጥልና ሌሎችም ተመሳሳይ 25 አውሮፕላኖችንም ግዢ እንደሚፈጽም ያስተዋወቀ ሲሆን ዋና ስራ አስኪያጁ ይህንን ውሳኔ ይፋ ያደረጉት በርካታ ዓለም አቀፍ የበረራ ደህንነትና ኤጀንሲዎች ቦይንግ 737 ማክስ አውሮፕላኖችን በተደጋጋሚ አጋጥሟቸው ከነበረው አደጋ ጋር በተያያዘ ያለውን ችግር መፈታቱንና አውሮፕላኖቹም ለበረራ ዝግጁ መሆናቸውን ካሳወቁ በኋላ መሆኑን ያነሳው ይኸው የሲጂቲኤን ዘገባ እነዚህ አውሮፕላኖችን ሲጠቀም ለነበረው አየር መንገድ አውሮፕላኖቹን ከጨዋታ ውጪ ማድረግ የሚኖረው ኪሳራ ከፍተኛ እንደሆነ መግለጻቸው ተሰምቷል። የኢትዮጵያ አየር መንገድ በበረራ ቁጥር 302 የሆነው ቦይንግ 737 ማክስ አውሮፕላን ከአዲስ አበባ በተነሳ በሁለት ደቂቃ ውስጥ መከስከሱና ይህ አደጋ ከወራት በፊት በኢንዶኔዥያም በተመሳሳይ አውሮፕላን መከሰቱን ተከትሎ አሜሪካ፣ አውሮፓና የተለያዩ አየር መንገዶችም የበረራ ደህንነት ኤጀንሲዎችም በዚህ አውሮፕላን በረራዎች እንዳያደርጉ አግደው የቆዩ ቢሆንም ኩባንያው ባደረገው የሞዴሊንግ ማሻሻያ አሁን ላይ አውሮፕላኖቹ ከስጋት ነጻ መሆናቸውን በመግለጽ አሜሪካና የሰሜን አሜሪካ ሀገራትም እንዲሁም አውሮፓ የበረራ ደህንነት ቁጥጥር ባለስልጣን አየር መንገዶቹ ይህንን አውሮፕላን እንዲያበሩ መፍቀዳቸው የሚታወቅ ሲሆን በኢትዮጵያ አየር መንገድም የአውሮፕላኑን ደህንነት መረጋገጥ ቢችልም የበረራ ሰራተኞችና መንገደኞች አውሮፕላኑ አሁንም ከፍተኛ ስጋት ነጻ መሆኑን ለማስረዳትና ለማሳመን ጊዜ እንደሚወስድ አቶ ተወልደ መግለጻቸውን ዘገባው አንስቷል። አቶ ተወልደ አክለውም አየር መንገዱ ተጨማሪ የቦይንግ 737 ማክስ አውሮፕላኖችን ግዢ ለመፈጸምም የወሰነው በዚሁ ምድብ ውስጥ የሚገኙ አውሮፕላኖችን ለመግዛት ባለው አቅምና አየር መንገዱም በእነዚህ አውሮፕላኖች የሰለጠነ የሰው ኃይልም እንዲሁም ደግሞ አንዳንድ መሰረተ ልማቶች እንዳሉት በመጥቀስ እነዚህን አውሮፕላኖች ከመግዛት ባለፈ ከሁለት ዓመታት በፊት ተፈጥሮ የነበረውንም አደጋ በሚመለከት አየር መንገዱና የቦይንግ ኩባንያ ከስምምነት ላይ ለመድረስ ጫፍ ላይ መሆናቸውን በአንድ ወር ጊዜ ውስጥም ጉዳዩ እልባት እንደሚያገኝ መግለጻቸው ተሰምቷል። የኢትዮጵያ አየር መንገድ በርካታ ግዙፍ ዓለም አቀፍ አየር መንገዶች በፋይናንስ እጥረት በተፈተኑበት በኮሮና ቫይረስ ወረርሽኝ ወቅትም አጋጣሚውን በመጠቀም አቅሙን እያሳደገ እንደመጣ የገለጹት አቶ ተወልደ አየር መንገዱ የወረርሽኙን መከሰት ተከትሎ በረራዎች መቆማቸውን እንደ መጥፎ እድል በማየት ከመቀመጥ ይልቅ የመንገደኞችን አውሮፕላን መቀመጫዎች ነቅሎ በማውጣት የጭነት አውሮፕላኖች እንዲሆኑ በማመቻቸት የተሻለ ስራ ሲሰራ መቆየቱ ተገልጿል። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በእያለንበት ያለም ዳር ቸር ያቆየን።